እንኳን አደረሰን እንኳን አደረሰን በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ። የኢቢኤስ ቴሌቪዥን ነው፣ ቀኑ ፋሲካ ነው። እንኳን አደረሳችሁ። ፍሬ ድርሹ ዘዶና ዘድነት አሉ። እንግዲህ ጥሩ ጊዜ ያሳለፋችሁ ነው። እናንተ ቤት ናችሁዋ? አዎ። የቆረጣችሁ ነው? አይ ነው የተበላ ነው። እኛ ማወራር ጀነን አትቅሱብን፣ ከዚህም ከዛም አትቅሱብን። እሺ፣ አሁን 25000 ብር የሚያስገኘው ላይ ነው ያለነው። 25000 ብር ላይ እንቅስቃሴ ማድረግ አይቻልም። ድርሹ እጅሽን ወደ ጭንሽ ውስጥ ለስክተች። እሺ፣ ተቀመጭበት። እጅሽን ዳይረብሽሽ በኋላ እንደዚህ ብታደርግ ዳይረብሽሽ እጅሽን እዛ ስር ታደርጊዋለሽ። ድርሹ ሪላክስ አድርጊ፣ ትንፋሽሽን ሰብስቢ። ሪላክስ ሪላክስ ታደርጊያለሽ። ፍሬ እሷ የምትል አሁን ቅድም እዛ ጋ ዝርዝር ነው የተናገር ነው። እዚህ ጋ ዋና ዋናዋን ነገር ነው የተገላቢጦሽ አደረግ ነው። ያኔ ዜና ሲነገር ዋናዎቹ ብሎ ከዛ ዝርዝር ነዋል። እኛ ደግሞ ዝርዝረን ወደ ዋናው ነው የመጣ ነው። ምን ከልካ ያለ ብለን ማን ይከለክላል ነው? አንደኛ ፋሲካ ነው፣ ሰው ትዝም አይለው። አንደኛ እንደ ነገር ተገላበጠ፣ ሰው ትዝም አይለው። ይህን እየተጎነጭ ጠላ እየጠጣ ከየት ነው የጀመረ? እስቲ መልሱት ሊል ይችላል። አይ ቴሌቪዥን ነው፣ ቴሌቪዥን ነው። ድርሹ እጅሻችሁን ምንት ማድረግ አትችሉም፣ አይቻልም። ዋናው 25000 ብር ነው። አንድ ደቂቃ ነው። አንድ ደቂቃ በጣም ብዙ ነው እንዴ! አንድ ደቂቃ በጣም ብዙ ነው፣ በጣም ብዙ ነው። ቀለንሳ እኮ የሆነ አገር ገብቷል በአንድ ደቂቃ። እሺ፣ ድርሹ ዝግጁ ነሽ? ዝግጁ በቀጥታ ነው እንትን የምትሉት፣ አይቋረጥም። አንድ ደቂቃ ነው። እኔ እንግዲህ ፈቀቅ እላለሁ። አትራቅነጽ። ባንክ ቤት ክፍት ነው ዝግ ነው የሚለው ቼክ። እሺ፣ እንጀምር። ወይኔ! ይተኛል ሆቴል? አይ ይተኛል። እንገላበጥበታለን። አልጋ? ቺፕስ ይሸጣል። ካፍቴሪያ? አይ ስንራመድ እንገዛለን። ጎዳና መንገድ? አቤት ፋሲካ አለ፣ ጥምቀት አለ፣ የጌታችን ልደት አለ፣ ፋሲካ አለ፣ አመት በዓል። አዎ እቺ እንዋኛለን፣ እንዋኝበታለን፣ እንጠጣዋለን፣ እንጠጣዋለን፣ እንቦጫረቅበታለን። እንደ ምን ይሻለናል? እናያለን፣ ዜና እንሰማበታለን፣ መዝናኛ ፕሮግራም የኔ ፍቅር 15000 ብር አግኝተዋል። ባንክ ክፍት ነው ባይዘው። 15000 ብር አግኝታችኋል። በድጋሚ እንኳን አደረሳችሁ። ይህ የፋሲካ በዓል ቀን ነው። ይህ ዛሬ የፋሲካ በዓል ቀን ነው። የደስታ ይቅሬ ሰላም ይሁንላችሁ። ጊዜ አሳልፉ። አገራችንን እግዚአብሔር ሰላም ዋናው እሱ ነው ያድርግ። እሺ፣ ወዴት እንሂድ? ወደዛ ተመለሱ። ዙፋናችንን ቼክ ላድርግ። ማጅራታችሁ ሊያስመጣ እንኳን አደረሰን እንኳን አደረሰን እንኳን አደረሳችሁ ለፋሲካ በዓል። ዛሬ ፋሲካ ነው። ይህ የኢቢኤስ ቴሌቪዥን ነው። ማን ያሸንፋል? ማን ያሸንፍ ይሆን? እጃቸውን እያወጡ ነው። እነ ድርሹ እጃቸውን እያወጡ ነው። ዜድ አለች፣ ዜዶ አለ፣ ፍሬ አለች። እነ ድርሹ እና ፍሬ 15000 ብር ወስደዋል። ከዚህ ቀደም 15000 ብር ወስደዋል። በጣም ቀላል ጥያቄ ነው፣ እንዳያችሁት ነው። በጣም ዳሽሞላ አይደለም፣ እውነት ውሸት አይደለም፣ አዛምድ አይደለም። በጣም ቀላል ነው ጥያቄ። የምታነቡት ነገር የለም። ተሽከርክሮ ነው። እናቃታለን እኛ ቺን የዙር የዙር ማውራቷ ደግሞ መችታ የአንድን ሰው የቤት ስሙን እንደ መጥራት ማለት ነው። ሰውዬን ልምጥይንትሉ ለማወቅ ስለዚህ አሁን ምን ጀምረው ከነ ዜዶ ነው። ከዜድ ከእናንተ ድርሹ ታሳያለሽ። ስለመጣችሁ በድጋሚ በጣም ነው አመሰግነው። አውደ አመት ነው። እንኳን አደረሳችሁ በድጋሚ። እንኳን አብሮ አደረሰን። ዜድ የሆነ ነገር እስቲ በይ፣ አንድ ነገር። የበዓል በችግር ጊዜ የተገዛ ዶሮ ሞቶብኛል። በችግር ጊዜ በእውነት
እሱ ገጠመኝ ነው ግን እግዚአብሔር ደግሞ 30 ደቂቃ ሳይሞላ የሆነ መልእክት ላከልኝና ገዛው የኔ ጀግና የሳባት ልጅነት እስካለ እሱን እንድታይ ደክ ነው እንጂ ሌላው እግዚአብሔር ይመስገን ትክክል ህይወቴ በገጠመኝ ስለሞላ ይበዛብኛል በጣም ቀደም ባለው ጊዜ ለቲያትር የሚከፈለው ክፍያ ወይ ለኪነ ጥበብ የሚከፈለው ክፍያ አነስተኛ ነው አሁንም ቢሆን በመንግስት ቲያትር ቤቶች አካባቢ ያለው 2514 ብር የኔ ደሞዝ በቃ ከኔ ተነሳ ነጽዬ 2014 ብር ያገለገልሽበት ያገለገልኩትማ ምን ጡረታ ታሶጭኝ አልናገርም አንዳንድ ሰው ቆሎ ብደፋስ ብሎ ይዞት የሚወጣው ብር እኮ በጣም የሚገርም ነው እንግዲህ እዚህ ደረጃ ደርሷል በችግር የተገዛ ዶሮ የሚለው እንግዲህ መቼ ድረስ እንደተቀመጠ ገንዘቡ ተጠላቅሞ እንግዲህ ይታወቃል በጣም ጥሩ ልምድ ነው ይሄ አሁን ያሉ ሰዎች መጠቀም አለባቸው ገንዘብ ይዘው ከሆነ በገንዘቡ ሙያውን መደገፍ አለባቸው ባለሙያውን ማክበር አለባቸው ቀደም እንዳልነው ሙያው ይቀጥላል እኛ እናልፋለን ስለዚህ የሚመጣው ትልድ የሆነ መሰረት ይፈልጋል እሺ ድርሹ ወዬ አለሽልኝ አለለ እሺ በድጋሚ እንኳን አደረሳችሁ የፋሲካ በዓል ነው ዛሬ መልካም ፋሲካ የደስታና የፍስሐ ይሁንላችሁ አሜን እሺ ውድድሩ ጦፋል ጥባጥቤ ቱጃሩ ሰውዬ ወንድነቱ ከላይም ከታችም ስካፍጢሙ ቱጃሩ ሰውዬ ውድድሩ ቱጃሩ ሰውዬ ድጋሚ ጦፋል ውድድሩ ጦፋል እሺ ውድድሩ ጦፋል 30 ሰከንድ ነው የሚኖረው ድርሹ አንቺ አምብ ዙሪያውን ትናገራለሽ ዘድዬ እንቅጩን ዘድ እንቅጩን በኦሎምፒክ ላይ የሚታዩ የስፖርት አይነቶች እሺ አደለ ድርሹ በደም አብይ ታኩስ ዋና እንትን ይሄ ድርሹ ማውራት እኮ ትችያለሽ በዊልቸር ሜዱ ቀዘፋ ዋና ቦክስ ቦክሰኛ ነው ቦክስ እንትን ጦሩ ሮራ አምስት መልሳቸዋል ታጨዋል አምስት ነጥብ አላችሁ ማለት ነው ሪያይዞሽ ቦክሰኛ እነችና ድርሹ ራሱ በጣም አይለኛ ምን አይነት ሰው ነው በጣም ማውራት እኮ ትቻለሽ እኮ አው ግን ምልክቱ ይቀለኛል አይደለም አው እኮ ማውራት ልመዱ ማውራት መልመድ አለባችሁ እሺ ማውራት ልመዱ እሺ እሺ ዘዴ ወይ አለልኝ አለልኝ በጣም ስለማገኘው በጣም ነው ደስ ያለኝ ደስተኛ ዘድ ሬዲዮ ላይ ነው የምትሰራው አዎ ሬዲዮ ላይ አጎትህ ካራክተር ናቸው ወይስ አሉ በህይወት በመሰረቱ ቀጥታ አጎት ይልኝም የፋዘርን ወንድም ወስረው የፋዘርን የአጎት ልጆች ነው የምትጠቀም አጎት ይምላሽ ኦኬ ይለም በጣም ያው ብዙ ሪያል ሪሊ ሆኖ ነገር ሰው ስለራሱ ሲቀልድ አንተ ማለት ነህ አይደለ በራሱ የሚቀልደው ነገር በጣም ደስ ይላል በጣም ጥሩ ነው በራስ ሲቀልድ በራስ ሲቀልድ ቅድም ተስፋዬ ካሳ ብዙ ጊዜ በራሱ ይቀልዳል እውነት ነው ተስፋዬ የሆኑ ካራክተሮች አሉት እሱ ሽማግሌ ልጅ ሀብታም ምናምን ህጻናት አሉትና ግጥም እየጻፍኩኝ አለ የሆኑ ሰውዬ እዴ ተስፋዬ ምን እየጻፍክ ነው አሉኝ አለ አይ ግጥም እየጻፍኩ ነው አይ ተስፋዬ እስቲ አንብብልኝ አሉ የመንደሩ ንቃ ወስዶ የጨረሰው ያንትናንትና ከሌ እኮ ነው ብሎ አልኩላቸው አለ አይ ተስፋዬ እኮ ግጥም አይደለም ጥቆማ በራሱ የራሱ ሰዎች አሉት ተስፋዬ ሽማግሌ ባልና ሚስቶች የራሱ የተስፋዬ ካራክተሮች ህዝብ ቢሆኑ ይሻላል ግጥም ስትል እንደውም የሆነ ጊዜ ካፌ ቦሌ አካባቢ ቁጭ ብዬ የሆነች ልጅ መጣች እና Oh my god, comedian Zedo አለች። አው መቀመጥ ይቻላል አለች። ቁጭ በይ አልኳት። በጣም ግጥም ወዳለሁ ግጥም አለኝ ልበልልህ አለች። እሺ ይቻላል በይ። ውስጥህን እንዳይነካህ ግን በጣም ተችሚያረግጥም ነው ምናምን ብላ ጀመረች። አረ ይቻላል።
አልገባኝም ይላል የግጥሜ ርዕስ አልገባኝም ከማሚ ጋራ ሾፒንግ ወጥቼ ራሴን ስቼ ነበረ ማውቼ ሁለት ጎረምሶች እያፈጠጡ ዳቦ ግዙልን እያሉ መጡ ራበን ሲሉ ማሚ ደንግጣ $10,000 ሰጠች መዥርጣ ኦ ማይ ጋድ ምንድን ነው ረሃብ አይ ዶን ሪመምበር ፕሊዝ ቴል ሚ ናው ያዙና ወንበር ስትለኝ በጣም ተናደድኩና እንተዋወቅ ረሃብ እባላለሁ ደነዛው ነበር ተር በደግ ብዬ ሲሄን ረሃብ ሳታስ ረዳኝ ወዴት ነው ምትሄደው አንበሳ ዘዴ በድጋሚ እንኳን አደረሳችሁ መልካም የፋሲካ በዓል ለሁላችሁም እሺ ምረቷ ዘዳሩ ሰውዬ ቱጃሮች እኮ ነው ስራቸው እኮ 15 ብር አላቸው እኮ ነው ቱጃሮች ናቸው እኮ ነው ቱጃሩ ሰውዬ እነዚህን አንድ ሀብታም ነኝ የሚል ሰው በብዛት ሊኖር እንደሚችሉ የሚችሉ ነገሮች ነው ቤት ውስጥ የሚቀመጡ ነገሮች በብዛት ይገዛል የቤት እቃዎች ሶፋ ምናምን በብዛት ይወልዳል ልጆች አሉት ያስቀምጣል ይሄደ ባንክ ገንዘብ ያስቀምጣል ይኖራል ትልቅ እንትን ውስጥ ቪላ አለው እሺ ይነዳል ኦ ዋይ መኪና አለው በቃ ይቆጥራል ኦ ዶላር በብር ደረጃ ከባንክ ይወጣል ይለብሳል አረ ይዘን ጣል ሱፍ ይለብሳል ተረ አለቀ ሰላት ይመለሳል እናንተ ነው ያ እነ ረሃብ አልተቻለ ማን ነው እኔ ደግሞ ረሃብ ባላለ ምትል አልመሰለኝም ግን ቅድም ማለት ወዲያው ሂሳብ በጣም አሪፍ 7-5 እንግዲህ ተመልከቱ እንግዲህ በሁለት ተበልጣችኋል ማለት ነው አዎ ችግር የለም ያው እናንተ ቀድም እኮ የድብሲ ወንበር እንዴት ነው ግን እሺ የድብሲ ወንበር ምንድነች እሺ ፍሬ በጣም ቢዘገይም መቼም ጥሩ ነው መልከ መጥፎ አይደለም ቤት ደርሷል ቤት አላችሁ ቤት ተሰጥቷችኋል ቪላ ቤት ነው ኮንዶሚኒየም ነው አይደበበ ሰላሳ አመት ተለፍቶ ለላፍቶ ለላሉና ያው መቼም መጥፎ አይደለም ከሀገሪቱ ብዙ ሰፊ መሬት አላት ግን ያው በሆነ ነገር ብቻ ሁላችንም እንቸገራለን ቤት አብሶ የቤት ችግር በጣም ከፍተኛ ነው ልጆች ያላቸው ሰዎች ደግሞ በጣም አስቸጋሪ ነው ደስ ብሎኛል ስላገኛችሁ እና ቤት እያደሳችሁ ነው ቤት ከማደስ መስራት ይሻላል ነው የሚባለው አሁን እኮ መንግስት ለኛ የሰጠን ቤት በቃ ምንም ያለውን ነገር ነው ያስቀመጠልን ያው ክፍያውን በለው የሚጨርሰው እድሳቱ ራሱ ዋናው ክፍያ 500 ሺህ ብር የሚባለው ነው ራሱ የሚወስደው የኛ ላይ ነው ጣራ ላይ ነው ያለው እሱ ከጣራ ተጀመረና ወርታይ ስትወርድ ትልቁ ደግሞ ችግር ምንድነው ስለ ጫኝና አውራጅ የሚባሉ ሁለት ሴራሚክ ይዘስ ገባ 15 ሺህ ብር ነው የምትጠየቀው ሁለት ሴራሚክ ለማውረድ 15 ሺህ ብር እዛ ጋር እኮ ስፖንሰር ይሆናል ሰጠበለጽ ልክ እንደዚህ ልገምጭ እንዲህ እንደሚበላ ነገር ይዘሽ ልገቢ ማለት ነው ሴራሚክ አውራጆቹን እስክታል እና በጣም ይከብዳል ቤት ማደስ በጣም ይከብዳል በጣም ከባድ ነው ቤት ማደስ በጣም ከባድ ነው ያው እንረባረባለን አይመረግ የጨቃቢ ነው እኮ ጠቀው ነበረ አንዱ ይለስናል ራሴ እነማሚ ግቢ ሂጅ ልሸከም አሪፍ ነው ሴራሚክ
በሰፈር ውስጥ በጣም ብዙ ሰዎች ስራ አጥተው የሚቀመጡ ከሆነ ፋብሪካዎች የሉም ማለት ነው። ፋብሪካዎች ቢሰሩ ምናምን ቢሰሩ ሰዎች ገንዘብ እንዴት ተለፍቶ ገንዘብ እንደሚገኝ ያውቃል። የተቀመጠ ሰው ገንዘብ እንዴት እንደሚገኝ ያውቃል። ብዙ ሰው አምጣ አምጣ ነው የሚለው። ሲሰራ ግን ያውቃታል ገንዘብ እንዴት እንደምትመጣ ማለት ነው። ስለዚህ አንቺን አይጠይቅሽም። እዛ ቤት ውስጥ እንደማትኖር ያውቃል። ያ ብር ቢኖርሽ ነው። እንኳን አደረሰን እንኳን አደረሰን። ሰምታችኋል? ሰባ እንትን ብላችኋል። ዘዲ አንቺም ደርሶሻል። ኮንዲ አንድ ላይ አትለያዩም ተብለን? አዎ እናወራለን። ስለ እሱ እናወራለን። እሺ ድርሹ ወይዬ፣ ምን መረጣችሁ? ጢባ ጢቤ። ጢባ ጢቤ ተጫውተሽ ታውቂያለሽ? ድርሹ አታውቂ? አንድ ሺህ ምናምን የሚመጡ ሰዎች ይላሉ ታውቂያለሽ? መቀየር አይቻልም ይላሉ። እንድትፎርሽ ከተፈለግሽ ጢባጢቤ ጢባጢቤ። ሰባት ጥያቄ ያለው 30 ሰከንድ ነው። እነዚህን ኳስ የሚጠቀሙ ስፖርቶች በሰላሳ ሰከንድ ዜዶ እያየሽ ለድርሱ ትነግራታለሽ። ድርሱ እንቅጩን። ሃንድቦል፣ ባስኬትቦል። መናገር ትችያለሽ እኮ በቃ ያርገሽ። የቅርጫት ኳስ ኖ፣ አሁን የነገርሽኝ አይነት የእጅ ኳስ። ቮሊቦል፣ ቮሊቦል። አይ ገና ነው። ባስኬትቦል። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ሶስት አላቸው። እሺ ለዜድ ምን መረጣችሁ? ወንድነቱ። ወንድነቱ ሰውነቱ፣ ሰውነቷ ነበር የምናውቀው፣ ወንድነቱ። እሺ ፍሬ፣ አንቺ ነሽ የምታየው። አንቺ ታያለሽ፣ ዙሪያውን ትነግሪዋለሽ። ዜድ እንቅጩ። ወንዶች በብዛት የሚሰሩትን የስራ አይነት አሁን የምታያቸውን በነባ የምታያቸውን ለእሱ በዙሪያው ንገሪው። አማራት ሲያሽብልስቶን ስፓልት ስራ፣ መንገድ ስራ። እያውራሽ አውራሽ። እሺ ቀጥ ሌላ ሌላ ሌላ። አናጽ ግንበኛ። ጀብሎ። እሱ ነው ብታወሪ ይሻል ነበር። ጀብሎ፣ ሞተር፣ ድራይቨር፣ ሹፌር። ሰባት ነበራቸው። አራት ሰባትና አራት 11 11 አላቸው። እንዴት ነው በስራ የስራ ገጠመኝ ካለሽ፣ በስልክ ተደውሎ ሆስት ስታደርጊ የሰማሽው ነገር ካለ? ያው ብዙ ጊዜ የኔ ሾው የኮሜዲ ሬዲዮ ፕሮግራም ነው እና አንዳንዴ ጣቢያው ፕሮግራም መግባት አለብሽ ይልካል። እዚህ ጋ አየሩ ጋር ያለው ድባብ ደግሞ አስቀያሚ የሚሆንበት ጊዜ አለና በዛ ሰዓት ደጅ ያለው ስሜት ሌላ ነው። አንተ የኮሜዲ ስራ ነው የምትሰራው እና ያ ትግል በጣም ሁሌም ይገርመኛል። በዛ በሚፈጠረው ነገር ደግሞ ብትቀልጂ ሌላ ችግር ነው፣ ሌላ ችግር ይመጣል። እና በአጠቃላይ ከኮሜዲውም ውጭ እኛ አይዞን እንበረታለን፣ ይሄም ቀን ያልፋል፣ ጨለማው ዘላለማዊ አይደለም ምናምን የሚለው ነው ኢንስፓየር የሚያደርግ ነገር ስለምናወራ ይመቸናል። ሀዘን ቢሆንም ችግር የለም። ይመቸናል፣ ሀዘን ቢሆንም ችግር የለም። ሁል ጊዜ ብዙ ጊዜ የምትከፍች ሙዚቃ አለሽ የራስሽ? የለኝም። የለሽም? ምን ነው እና ዜና አንብቢ ብትባይ ዜና ታነቢያለሽ? በደንብ አነባለሁ። በአንቺ ቶን፣ በዛኛው ቶን ቀየርም አደርገዋለሁ። በአንቺ ቶን ዜና ንገሪ፣ አንብቢ አንዱ ዜና። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ዜናውን በዝርዝር እናሰማለን ከኢቢኤስ ቴሌቪዥን። በጣም ጥሩ ኮሜዲ ዜና። እሺ ምን መረጣችሁ ዜዲ? ከላይም ከታችም ከላይም ከታችም ድርሹ ነው የምታነቢው። እነዚህ አሁን የሚደረጉ የምታያቸው የሚደረጉ ነገሮች በ30 ሰከንድ ድርሹ ንገራት። ተኝቶ ብርድ ልብስ መልበስ፣ መደረብ ማለት። እኔ ምንድን ነኝ? ሴት ምንድን ነኝ እኔ? ከሴትነት ባለፈ ምንድን ነው? እናት። ከሴት ከእናትነት ባለፈ ስንፈጠር ምንድን ነው? ሰው። ሰው። እሺ
ሲበርደን ምን ደረበበት ነገር ጋቢ ሌላ ነገር ፎጣ አይ እንደዚህ እንደዚህ ከተን እንደዚህ ምን ነው ጋዋን አይ እንዴ በቃ እንዴ ወፈር ያለ ነገር ካፖርት ጥሩ በጣም ቆንጆ ዘይ ወይ አንተ ምት ዙሪያውን የምትናገረው ፍሬ እንቅጩ እሺ እነዚህ ሊሞሉ የሚችሉ ነገር ሊሞሉ የሚችሉ ነገሮችን በ30 ሰከንድ ጀም ጠርሙስናት ትሞይባታለሽ ወተት ትሞላበታለሽ አ ጠርሙሱ ምን ይባላል ስሙ የፋርማሲ ላይ ይኖራል ብዙ ጊዜ ይለፈን ይለፈን ተጠቀጥቂበታለሽ እህል ምናምን ጆን ጆንያ እሺ ተጠጭበታለሽ ዋ ኩባያ ወይ ብርጭቆ እሺ የቢራ ማስቀመጫ እቃው ምጠጭበት ጃምቦ የለስላሳ አለቀ ጠርሙስ ነው ጃምቦ ብለሽ ልጁን አስጠፋሽበት በዚህ ሰዓት ጃምቦ እንዲህ ነው ያለው እኮ ጃምቦ ስለ ሁለት አለ ማለት ሲግል አለ እንኳን ለፋሲካ በዓል አደረሳችሁ ዛሬ ፋሲካ ነው ይህ የኢቢኤስ ቴሌቪዥን ነው ማን ያሸንፍ ይሆን 25000 ብር ድርሹና ዜድ ፍሬ ወስደው ነበር አሁን ሌላ 25000 ብር ፍሬና ዜዶ እዚህ ጋር አሉ ይሄ ወንበር ፍሬን ለምዷል ወንበሩን ግዢላት ድርሹ እዛው ትይ 25000 ብር ነው አንድ ደቂቃ ነው የሚሰጣችሁ የምታያቸውን ምስሎች አሁን ቀደም ዛጋ ዝርዝሩን ነበር የተና ዝርዝሩን ነው ይሄኛው ደግሞ ዋናው ነው ዘድ እጅን ወደ እንትን በእጅ ምልክት ማሳየት አይቻል መናገር ነው ያለብር ሪላክስ አርጋንት ትንፋሽን ሰብስብ ሪላክስ አርግ ችግሬ እሺ እንጀምር ደበበ ደምሴ ስም አዎ ስም ሆኖ ግን መጀመሪያው ላይ ያለው ሰው ደበበ ደምሴ ደብሪቱ ስም እኮ ስም ናቸው ግን መጀመሪያቸው ላይ ያለችው ሴት ወንድ አዎ በምንድን ነው የሚጀምሩት የመጀመሪያ ቃላቸው ደበበ ደ ሙሽራ ሰርገኛ ሰርግ ቤት አዎ እሺ ይመችሽ ኪኳ ማሽኮርና አረ ላሽ በይበናት አረ ሰቀይሽና እንዴ እነዚህ እንዳለ እነዚህ አራዳ ቋንቋ ያ ዱብዱብ ማለት ቱሻፕ መስራት ስፖርተኛ ስፖርት ልክ ነሽ ስፖርት ሆኖ ግን የትም አትሄጂም እዛ ቦታ ላይ ዱብዱብ ማለት ሳትወጪ ሶማ አዎ ሶማ ከቤት ለቤት ለቤት ከቤት ሶማ እንዴት እንዳየኝ ነኝ ምንድን ነው ከቤት ሳሉ ታዱ ከቤት ሰጥቶ ይሰራል ዱብ ዱብ አለከ እኮ ነኝ አለከ እንኳን ለፋሲካ በዓል በሰላም አደረሳችሁ ማን ያሸንፍ ይሆን ይሄ የኢቢኤስ ቴሌቪዥን ነው በዓል ነው እንኳን ደስ አላችሁ በድጋሚ ጥሩ ጊዜ አሳልፋችሁ ከሆነ ደስ ይለናል ደስ ይበላችሁ መልካም የፋሲካ በዓል ፍሬ ዘዶ ዘዶና ድርሹ እዚ አብረን ውለናል እኔም አለው አይታችሁኛል እንግዲህ 19000 ብር አሸንፋለች ፍሬ 19000 ከሚጎድል በሚል 25000 ብር እንዲሆን ሆኗል 25000 ብር ፍሬ 25000 ብር ለቤት ማደሻ ለቤት ማደሻ ፋሲካ ስለሆነ ማለት ነው ዜድ ደሞ ለዜድ ደሞ በቼ ከጓደኛዋ ጋር መጣ አንዴት ባዶ እጅ ትመለሳለች ሳይሉ አልቀሩ 25000 25000 ብር ተሰጥቷቸዋል ማለት ነው እሺ 25000 ብር ከኢቢኤስ ቴሌቪዥን ለቤት ማደሻ
እናመሰግናለን። አጠቃላይ 50 ሺህ ብር ሆነ ማለት ነው። 50 ሺህ 50 ሺህ ብር አጠቃላይ 50 ሺህ ብር። ከዛ ላይ ደግሞ እኔና ጆርካ ኢቨንት ደግሞ እቺን 15 ሺህ ብር መልካም በዓል ይሁንላችሁ። መልካም የፋሲካ በዓል ይሁንላችሁ ለሁላችሁም። እግዚአብሔር ኢትዮጵያን ይጠብቅ። ሁላችሁም ሰላም ሁኑ። ማን ያሸንፍ ይሆን? እንዳያችሁት ነው። እኔ ነፃነት ወርቅነባላለሁ ረስቼ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን።